ያለበት ሁሉ አዲስ ነው። ሰው እንደ ሰውነቱ ተፈጥሮ እንዳቀማመጡ እንደ ተገኘበት ደግሞ እንደ መድረሱ የማያልፍን የማያርፍን ነገር አይቀርም መንከሱ ከርሱ ወደ ራሱ። ታዲያ እኔና ምድር አንጋጠን ወደ ሰማይ ስንመለከት እኛን ፊታችንን ወደ ፊታችንን ስንጓዝ እኛ ስንደርስ ወደኛ ገረመን ፍጥረት ዓለም መርቀቁ ተሂዶ ተሂዶ ሰው ዓለም አለቁ ሰውነት መራቁ ተንጠራራው የራቀን ለነካ የልኬን ለለካ ተንጠራራው ወዳልተደረሰው መሬት ለቆ ሰማይ መቼም አይቆምም ሰው ተንጠራራው የመውደቅ ያህል ፈራው ጸለይኩኝ በመንገዴ እንዳልበጠስ ምን ነበር ላባ ባደልከኝ ክንፌ ላይ ባደላደልከኝ ሁሉንም ስሆነው ባለፍኩ ከጊዜ ከቦታ ባረፍኩ ሰሆኜ ሰውን በደረስኩ። ወዳጄ ሆይ አለመሞትህን የሚናገሩ ጣቶችህን አያቸው ዛሬም እንደለሰለሱ ሐሳብ የተሞላ ስጋ እንደለበሱ ናቸው። ታዲያ ህልውና የጣት ዱካ ካስቆጠረን ሞትን ድል የነሳ ስንት ህይወት ነበረን። ሰው እውነት ነው አምላኩን ፍለጋ ህልቁ ሁሉ ሄዶ አምላክ እንደሆነ ራሱን ሲያገኝ ይመጣል አርፍዶ ይመጣል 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 ወደ ሰው ስለ እውነትነቱ አለማመን ነበር ከዚያም ያደረሰው።